በአፋር በኩል ወደ ትግራይ ክልል የእርዳታ ህል ጭነው ሲጓጓዙ የነበሩ 189 ከባድ ተሽከርካሪዎች እንዳይንቀሳቀሱ የህወሓት ቡድን የሽብር ጥቃት በመፈጸም የእርዳታውን መስመር ዘግቷል ሲል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከሰሰ። በዚህ ምክንያት የሰብአዊ እርዳታ የጫኑት ከባድ ተሽከርካሪዎች ለመቆም ተገደዋል ያለው ኮሚሽኑ የእርዳታ መስመሩን የተዘጋው በአፋር ክልል ዞን 4 ፈንቲረሱ ያለው ወረዳ በከፈተው የሽብር ጥቃት ነው ብሏል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽነሩ ምትኩ ካሳ እንደሚገልጹት መንግስት የዓለም ምግብ ፕሮግራምን ጨምሮ በሌሎች የዓለም አቀፍ ተራድኦ ድርጅቶች የሚሰጡትን ምግብና ምግብ ነክ ያልሆነ እርዳታ እንዳይስተጓጎልና በወቅቱ እንዲደርስ ሁኔታዎችን ቢያመቻችም የህወሓት ቡድን የሽብር ጥቃት ከመፈጸም አልታቀበም ብለዋል። የዓለም ምግብ ፕሮግራም በበኩሉ በአፋር ክልል ከሰመራ 115 ኪሎ ሜትር ርቀት ላይ በመትገኝ ስፍራ የሰብአዊ እርዳታ ጭነው ወደ ትግራይ እየሄዱ የነበሩት 10 ተሽከርካሪዎች ላይ ውድለት ጥቃት መድረሱን የገለጸ ሲሆን በመቶ ሺዎች የሚቆጠሩ የምግብ ድጋፍ የሚያስፈልጋቸው የክልሉ ነዋሪዎችን ለመርዳት የበለጠ አደጋች ሁኔታን ፈጥሮብኛል ብሏል። የዓለም ምግብ ፕሮግራም ግን ጥቃቱ በማን እንደተፈጸመ የገለጸው ነገር የለም። ዘገባውን ያገኘነው ከኢዚያና ከዴይሊ ኔሽን ነው። በአሜሪካን ሀገር በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመው የኢትዮጵያ አድቮኬሲ ኔትወርክ አሜሪካ በኢትዮጵያ ላይ የምትከተለውን ፖሊሲ ለመቃወም ለአሜሪካው ፕሬዝዳንት ጆ ባይደን ደብዳቤ መጻፉ ተነገረ። ኔትወርኩ በደብዳቤው አሜሪካና ኢትዮጵያ ለዘመናት የዘለቀ ወዳጅነት ያላቸውና የኢትዮጵያ ወታደሮችም ከአሜሪካን አቻዎቻቸው ጎን በኮሪያ ጦርነት ወቅት በመሰለፍ መስዋዕትነት መክፈላቸውን አንስቶ በተለይም ከቅርብ ጊዜ ወዲህ በውጭ ጉዳይ ሚኒስትሩ በኩል በኢትዮጵያ ላይ የተላለፉ ያሉ ንግግሮች ስጋት እንደፈጠሩበት ገልጿል። የአሜሪካ መንግስት በኢትዮጵያ በህዝብ እንደራሴዎች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን የጥፋት ተግባር እንዳላየ ማለፍ ተገቢ አይደለም ካለ በኋላ መሰል ተግባራት በዝምታ የሚታለፉ ከሆነ በአስተዳደራቸውም ሆነ በአሜሪካ መንግስት ዓለም አቀፍ ሚናና ተቀባይነት ላይ ጥቁር ጠባሳ ጥሎ እንደሚያልፍም አሳስቧል። መረጃውን ያገኘነው ከኢትዮጵያ ዲያስፖራ ኤጀንሲ ነው። በ3.5 ሚሊዮን የአሜሪካን ዶላር ሻንግ ቼንግ የተባለ የቻይና ኩባንያ በደብረ ብርሃን ኢንዱስትሪያል ፓርክ በጨርቃጨርቅ ዘርፍ ሊሰማራ እንደሆነ ተነግሯል። ይህ የተነገረው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሻንግ ቼንግ ኩባንያ ጋር የሼድ ኪራይ ውል ስምምነት በፈጸመበት ወቅት ነው። ለዚሁ የጨርቃጨርቅ አምራች ኩባንያ 3 ሼዶችን ለማከራየት ውል የፈጸመው ኮርፖሬሽኑ ከ2500 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር የገለጸ ሲሆን ሙሉ በሙሉ ወደ ስራ ሲገባ ደግሞ የስራ ዕድል ፈጠራው እንደሚጨምር ይጠበቃልም ተብሏል። በምርት ሂደት ውስጥ ቲሸርቶችን፣ ጃኬቶችን፣ ሸሚዞችንና ፓንቶችን እንደሚያመርት የተነገረለት ኩባንያው ምርቶቹን ሙሉ በሙሉ ለጃፓን፣ ለአውሮፓና ለሰሜን አሜሪካ ሀገራት ገበያ የሚያቀርብ ሲሆን ከውጭ ምንዛሪያ አኳያ ደግሞ የሚያስገኘው አስተዋጽኦ ከፍተኛ እንደሆነ ከኮርፖሬሽኑ የማህበራዊ ትስስር ገጽ ተመልክተናል። የኢትዮጵያ አየር መንገድ የአገልግሎት አሰጣጥ ጥራቱን ማስጠበቅ የሚያስችል ስምምነት ተፈራረመ። ስምምነቱ ኦኢኤም የሰርቪስ ከተሰኘው የአውሮፕላን አካላት አምራችና የጥገና አገልግሎት አቅራቢ ኩባንያ ጋር ሲሆን ለረጅም ዓመታት የሚቆይ መሆኑን የኩባንያው መረጃ ያመለክታል ተብሏል። በስምምነቱ መሰረት ኩባንያው የአየር መንገዱን A350 ኤርባስ የአውሮፕላኖች መለዋወጫዎችን ከማቅረብና የጥገና አገልግሎት ከመስጠት ባሻገር ክትትል የሚያደርግ በመሆኑ ይህም የአየር መንገዱን የአገልግሎት ውጤታማነት ለማስቀጠልና እያደገ የመጣውን የደንበኞች ፍላጎት ለማርካት የሚያስችል እንደሆነ ታምኖበታል የተባለው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምና የኦኤኤም ፕሬዝዳንት ዴዲየር ግሬንጀር በጋራ በመስራት የሚያስችላቸውን ስምምነት መፈራረማቸውን የኢትዮጵያ አየር መንገድ መረጃ ያመለክታል። የህዳሴ ግድቡን ሁለተኛ ዙር የውሃ ሙሌት መጠናቀቅና የመከላከያ ሰራዊትን የሚደግፍ ሰላማዊ ሰልፍ ነገ ጠዋት በመስቀል አደባባይ ይካሄዳል። የድጋፍ ሰልፉ በኢትዮጵያ በውስጥም ሆነ በውጭ እየደረሰ ያለውን ጫና የሚያወግዝና በስኬት የተጠናቀቁ ስራዎችን ለመደገፍ እንደተዘጋጀ የተገለጸ ሲሆን የድጋፍ ሰልፉ በከተማዋ ነዋሪዎች ጥያቄ መዘጋጀቱን የአዲስ አበባ ከተማ አስተዳደር ገልጿል። ያስተዳደሩ የኮሙኒኬሽን ቢሮ ኃላፊ አቶ አብዲ ጸጋዬ ነገ ማለዳ የሚካሄደውን ሰላማዊ ሰልፍ አስመልክቶ በሰጡት መግለጫ ሰልፉ ነገ ከጠዋት 1 ሰዓት ጀምሮ ለግማሽ ቀን እንደሚካሄድና በሰላምም እንዲጠናቀቅ የከተማ አስተዳደሩ የጸጥታ መዋቅር ዝግጅት ማድረጉን ጠቁመዋል። በተያያዘም የአዲስ አበባ ፖሊስ በመስቀል አደባባይ ከሌሊቱ 11 ሰዓት ጀምሮ መንገድ እንደሚዘጋ ያስታወቀ ሲሆን ለሚደረገው ሰላማዊ ሰልፍ አስፈላጊውን ዝግጅት ማድረጉን አስታውቋል።
የከተማዋ ነዋሪዎች ከዚህ በፊት የተደረጉ ልዩ ልዩ አደባባይ ኩነቶች በሰላም እንዲጠናቀቁ በትግስት በኢትዮጵያዊ ጨዋነትና በመደጋገፍ ላሳየው ቀና ትብብር የአዲስ አበባ ፖሊስ ምስጋናውን ያቀረበ ለጋራ ደህንነት ሲባል ፍተሻ እንደሚኖር የፕሮግራሙ ታዳሚዎች ተገንዝበው ለፍተሻ እንዲተባበሩም ጥሪውን አስተላልፈዋል።